እንግዲህ አርካነል ሙዳረባ የሚባሉ አሉ። ስለ ካፒታሉ ብናነሳ ምሳሌ አንደኛው ምንድነው? ገንዘብ መሆን አለበት። ሙዳረባ ሲሰራ ገንዘብ መሆን አለበት። አንደኛው ክሎት አለው አንደኛው ገንዘብ መሆን አለበት ይላሉ ለሞች። ኢብኑ ቁዳማ ግን እቃም ቢሆን ችግር የለም። ለምሳሌ አሳ ማጥመጃ አቃ ሰጥቶኝ እኔ ያሳ ሞያለኝ። ስለዚህ አሳ ማጥመጃውን እሱ ይሰጠኛል እኔ ባሳ ማጥመር ላይ ሰራለሁ። እንደዚህ ይቻላል ይላሉ። ግን አብዛኛው ምሁራኖች አይ ገንዘብ ቢሆን ይቻላልበት። ለምን ገንዘቡን ለመተመን እቃውን ለመተመን ስለማያመች ሙዳረባ መሆን ያለበት አንደኛው አካል ገንዘብ ነው አንደኛው ክህሎት ነው መሆን ያለበት እንጂ አንደኛው አካል እቃ አንደኛው ክህሎት መሆን የለበትም የሚሉ አሉ። ሌላ ደግሞ የገንዘብ መጠኑ በግድ መታወቅ አለበት። ሁለተኛ ደግሞ በዳ ላይ መስራት አይቻልም። ምሳሌ ለኔ እኔ ክህሎት አለኝ ከዚህ በፊት አበድሮኛል በዛ ባበደረኝ ገንዘብ ላይ በዛ ባበደርኩ ላይ ሙዳረባ እንስራ ማለት አይቻልም። ወዲያው ካሽ መሆን አለበት የሚሉ አሉ። ሁለት ሌላው ደግሞ ምንድነው ለገንዘቡ ሙሉ ማስተና መውሰድ የለበትም። ሙዳሪብ ምሳሌ በክህሎት የሚሰራው ሰውዬ አንተ አትከስርም እኔ እንዴትም ብዬ ከፍላለሁ ብሎ መፈራረም የለበትም ከሸሪዓው አንፃር ቅድም ባልነው። ስለዚህ ለገንዘቡ ሙሉ ዋስትና መውሰድ የለበትም። ለምን አልخراج بالضمان الغنم بالغرم ከከሰረ ከሰረ ካተረፈ አተረፈ ነው ሙዳረባ ኮንሴፕት ላይ። እንግዲህ ይሄ ሙዳረባ ብዙ ጊዜ በደንብ ይሰራበታል። የት ገጠር አካባቢ ምሳሌ ሰዎች እናመጣና ከሱቅ አለን ሱቅ ላይ እነሱ እናሰራቸዋለን። ያኔ እንግዲህ የትለያየ አይነት አሰራር አለ። በወካላ ሲሰራና በሙዳረባ ይለያል። በወካላ ከገጣ አምጥቼ በወካላ ማሰራው ከሆነ ከሸሪዓው አንፃር ሁሌ ክፍያ ከፍለዋለሁ። ሰውየውም ሱቄም ይክሰርም ያትርፍም ምንጊዜም ክፍያ ያገኛል ወካላ ከሆነ ማለት ነው። በሙዳረባ ማሰራው ከሆነ ግን ከተገኘ በስምነታችን ነው ከከሰረ እሱም ይከስራል እኔም ገንዘቤም ይከስራለሁ። ስለዚህ ሲጋውን ማወቅ አለብን። ስናመጣች በሙዳረባ ነው የምናሰራው በወካላ የሚለውን መታወቅ አለበት። ትርፍን በተመለከተ የተለያየ አይነት ሽርጦች አሉ። የትርፍ መጠኑ ከካፒታሉ አንፃር መጠቀስ የለበትም። ምሳሌ 1 ሚሊዮን ብር አበድሮኛል ላንተ ሰርቼ የምሰጥህ ያ 1 ሚሊዮኑን 10% ነው ቢባል ክልክል ነው። ምሳሌ 10% ብንለው ወይ 100 ሺህ ብር የክልክል ነው። ለምን ገና ተሰርቶ የሚታወቀው አይታወቅም። ተሰርቶ የሚገኘው ትርፍ ስለማይታወቅ ከሚገኘው ትርፍ የኔ ያክሉን አንተ ሰባውን አንተ 30ውን ከሚገኘው የሚገኘው ስንት ቁጥር ነው አይታወቅም። ስለዚህ ውላችን ላይ መኖር ያለበት ከሚገኘው ትርፍ የኔ ያክሉን አንተ እኔ ደግሞ የኔ ያክሉን እየሰራን ይያለን ቅድም እንደተከስኩት የኔን ትርፍ አሳልፌ ልሰጠው ይችላል። ምሳሌ እኔ 70 ልወስድ ወንድሜ 30 ልወስድ ውላይ ገብተን ትርፍ አገኘን ከዛ በኋላ ወንድሜ 10ን ቀንሶ ለኔ 80 እሱ 20 መውሰድ ይችላል። ውላይ ግን መጀመሪያ ካለ ግን አይቻልም ሪባ ነው የሚሆነው። ውሉ ላይ መጀመሪያው ላይ የኔን ትርፍ አሳልፌ እሰጣለሁ ብሎ መዋዋልም አይችልም። መሃል ላይ ግን ይቻላል። ስለ ስራው ብናይ ደግሞ ምንድነው የሙዳሪቡ ተግባር ብቻ ነው። ምሳሌ እኔ ገንዘብ ሰጥቶኝ እየሰራው ይያለ ባለ ገንዘቡ እኔ ስራ ላይ ጣልቃ መግባት አይችልም ከሸሪዓው አንፃር ማለት። ለምን የኔ ክህሎት ነው በክህሎቴ ነው የምሰራ እሱ ገንዘቡን ብቻ ስለ ስራው አያገባው እኔ ነኝ የምሰራው ማለት ነው። ሁለተኛ ደግሞ ፕሮጀክቱ ሐላል መሆን አለበት። እንግዲህ ቅድም እንዳልነው ደግሞ ከነን ሙስሊም ጋር መስራት ይቻላል። ግን ዑለሞች ከነን ሙስሊም ካልሆነ ጋር ሲሰራ ሙቀይድ መሆን አለበት። ምሳሌ እኔ ገንዘብ አለኝ ክሎት ያለው ምንድነው ሌላ ነው እምነቱ ሌላ ነው ወይ አይሁድ ነው ወይ ክርስቲያን ነው ያኔ ሙዳረባ ሙቀይድ ቢሆን ጥሩ ነው የተገደበ። ለምን ዝም ብለን ከሰጠነው እሱ የሸሪዓ ምነት ስለማያውቅ ባልሆነ ሊያውለው ስለሚችል የተገደበ። ምሳሌ በዚህ ላይ ይሄ ላይ ብቻ ልታውለው ይሄ ላይ ብቻ ልታውለው ብለን መገደብ አለብን እንጂ ሙጥለቅ ዝም ብለን ከሰጠነው የሙዳረባ ሙጥለቅ በፈለከው ሊያውለው ብንለው ያልሆነ ፕሮጀክት ላይ ሐራም ላይ ሊያውለው ስለሚችል ሙቀየድ ቢሆን ቆንጆ ነው ብለዋል። እንግዲህ ኮንሴፕት ይሄ ከሆነ ቅድም ዳልኳችሁ ባንክ ጋር ተመጡና ባንክ ላይ ሁለት አይነት የሙዳረባ አይነቶች አሉ። አንደኛው ተቀማጭ የሚባላል አንደኛው ኢንቨስትመንት የሚባላል። ተቀማጭ ማለት ሰውየው ባንኩ ጋር ያስቀምጣል እንደወዲያው ዛሬም ያስገባል ነገም ያስወጣል እንደፈለገው ያስወጣል ግን ትርፍ ያገኝበታል። ስለዚህ እናንተ አሁን ገንዘባችን ሁሉ እየወደቀ ነው purchasing power of money ገንዘብ የመግዛት አቅም ሁሉ እየወደቀ ነው እየተበላን ነው የምትሉ ሐሳብም ካለ ይሄኛው መፍቴ ነው። ስለዚህ ለክዛ ኢንተረስት እንደሚያገኝ እዚህ ደግሞ ሰርቶ ያካፍለዋል።
سلازي أني مداربة سيفينج من اللو سو يعسك متى بفلقو ساعات يوسدال بفلقو ساعات يعس قبل تكم يا جنيان ودي عليه تكم يا جنيم ودي عليه تكم يا جنيم قل هلا تتم ساعتين بحر الله شو ودي عليهم دفلق يعس قبل بفلقو ساعات يعس وطال تكم يا جنيم زقا جن تكم يا جنيان زقا من دون ليلة من ليو من شاء جنزبو يتلي عيال يهوني شلال كبان كبان كان دام نمسالي بور عفيري جولة شبر كاس كمت يزي تتكا ميتوان هالا سلاز زاريم تاوت هالا نقم تاس قبال يفل لكون تاوت هالا يورو ندمرونا لسلاس يكافلونا عفيري جوز ولا شبر كمتا ترف يكافلو هالا مان بعفيري جو مالتنو عن دام مينيمم ميسارو هالو بورو زكة تانيو ميسارو هالو جن اند اتكال عفيري جو يمرت هالا ولكن يجب ان يكون هناك اشياء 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 يجب ان سلازي هينياو يا انفستمنت مندنو غنزبو غنزبوم كفيلال مثالي 50 شي بر بلاي ليلو يشلال كبانك بانك اللي هيا 20 شي بر بلاي ليلو يشلالو سلازي 3 تور وسط اتاوتوتم يا 6 تور كغباچو يا 6 تور وسط اتاوتوتم يا عمت كغباچو يا عمت وسط اتاوتوتم بانكو يسرال غنترفو كفيلال يعني ياكافلاچوال ياغنيونو معناتنو سلازي مداربا سيفينغوام مال مداربا انفستمنت ميبال عال سلازي مداربا سيفينغوا بتام لمسلم ماحبرسب بتام تقامينا لمن زين بلو جنزبو ناس كم تو ياوتة تكم كعالم عقني تبودا سلوهنا يهني ياوعا جنزبو تاس قبل لاج تاوت لاج بفضل لاج سات جن ترف مياكف لاجون أم مارج مت كم ترونه لنا أنت إنكدي سلاوي إنتنو بناي مداربا عندنو مسرة بيبال عند بنك على إكس ميبال بنك على دم بنيو على يون إنفستمنت دم بنيو سلو بدم لا يتأجج شلال دم بينياو لبانكو إنفست جنزة بيساتوال بانكو منالو كيلو تالو سلاز كيلو تو من دنو عهون إيجيتوبيا بانكو كيلو تاچو من دنو عند ميلين زاچو مت تاچو هارل جنزة من إثلينو مياولت عند كيلو تالا تاچو من دم مرابا ميبان الناس شو نادن جنزة بيكبلونا الناس تدمو ليلى سو كايشتال بدوبي بدوبي شيتو مرابا هاله شيتو ياعن يوتنو ميا كافلو هچو لنان እንጂ የራሳቸው ፕሮጀክት ኖሯቸው የሚሰማሩበት ነገር የለም ወይም የኢንቨስትመንት ቦታ ኖሯቸው የሚሰማሩበት ነገር የለም የናንተን ገንዘብ ይሰጡና ሌላ ሰው ደግሞ ያበድሩታል ለምን ባንክ ማለት ጂስ አተዋሶል ሁለቱን የሚያገናኝ ድልድይ ነው ክሎት ያለው አለ ገንዘብ የሌለው ሰው አለ እዚ ደግሞ ገንዘብ ኖሮት የት ላይ እንደሚያውለው የማያውቃለ ስለዚህ ሁለቱን የሚያገናኝ ድልድይ ነው ስለዚህ የናንተን ገንዘብ ባንኩ ምን ላይ አውሏል ሙራባህ ጋር አውሏል ሙራባህ የሚባለው ላይ በኋላ እናየዋለን ካዋለ በኋላ ከዚያ ያገኘውን ያካፍላችኋል የተለያዩ ቅናሾች የሚከነሱ አሉ ያ ከተከነሱ በኋላ ትርፉን ትከፋፈሉታላችሁ እንግዲህ ፋይናንሲንጎችን ብታይ የኢስላሚክ ባንክ የተለያየ አይነት ፋይናንሲንጎች አሉ ሙራባህ ምን ልዋለ ሰለም ምን ልዋለ ኢጃራ ምን ልዋለ ኢስቲስና ምን ልዋለ مرابها من دنو مرابها ولا تاني تعلى مرابها عادي إنها مركب من الوال مرابها عادي مالت إني سو كالين وندمي مت أنا إيك أمسالي لابتوب مكالين يزارة مت مجلس اللي حلو شيت اللي يلينيا إني الشيلو حلو واقعو زارة عندي شبرنو يزارة مت مجلس اللي ياو عندي شيء ولمتو براتر في بحالو عندي شيء ولمتو مت مجلس اللي يلو حلو سلازي يدوب يشجاج من اللو مان ሁለት ታካሎች ብለ ቢጫች ሲሆን ማን ሙራባ ሙራባ ሙረከ ምን ነው ግን ሶስት ታካሎች ሲኖሩ ነው እንዴት ነው ምሳሌ እኔ ኡስታዝ ናውቃችኋለሁ ያቃ ኡስታዝ ላይ የለም አንድ ከድር የሚባል አካል ላይ ግን ያቃ አለ ከድር ከድርን ደግሞ አላውቀውም አንግባባም በድቤ ለመሻሻት እኮ መተማመን መኖር አለበት የሚተዋወቅ ሰው መሆን አለበት ኡስታዝ ምን ላችኋለሁ እከለ የሚባል ቃ ከድር ጋለ ከድር ዋጋውን እንዲ ብሎኛል እርሶ ይግዙትና ለኔ ሽጡልኝ ይላል ኡስታዝም ከተስማሙ አው ዋጋውን ከከድር ጋር ነኝ የሚጨርስ 1000 ብር ካለ 1000 ብር ስለዚህ ኡስታዝ 1000 ብር ይከፍሉና አቃውን ይቀበሉና ለኔ በዱቤ ይሽጡልኛል
بدويش سيشاتو لينجن ترف مع تعصب عنه زاري عم تنم تملس اللي جاوا أسكت من اسمه مال سلذي يا زاري عم تنم تملس اللي كان ولما تبرج أمر بحاله عندي شو لما تنو متملس اللي مركب ماله سوى تأكل سينورنو عادي مبالة ولا تأكل سينورنو إنكدي مرابها بيل عمانة مبالة يمت تمامين يا شياج لمن يوا قاوني نجرنيا ترفون مين نجرنيا ليلا شياج دم ماله مساومان مبالة واغاون يغزابتن ما ينغرنيم زبل يشتلنيال يراسم بوستو ترفون اسبو يشتلنيال 10 بر يلنيال و 15 بر يلنيال مراباها غن واغو 10 برنا ترفو 2 برنا 12 بر يلنيال مساوما غن اندفلهو مشيطمان سلازي مرابان بيل امانه ميل سم يسطوتال سلازي مندنو بانكوش غا يالو مندنو دنبنيو بانكو غا يمطانا سلازي بانكو لا يالله مندنو الامر بالشراء منلو نو وي مركب منلو نو بانكوش اقا يشطو سلازي كسوستنيا كان نو ميامطو بانكوش غا تمطونا متفلغوتن اقا كچرساچو بوالا مثال اكس ميبال كامباني لي سينو قال زاهيداچو واغاون تسماماللاچو ياندانون يقاون عين زرزر تيزونا كسو غا كتسماماچو بوالا بانكو غا تمطونا اكس ميبال كامباني 1 مليون بلونيال سينون سلازي غزولنينا شيطولني بلاچو بانكون تطيقوتاللاچو مثال يمتطيقوت بانك زمزم بيهون زمزم غاهيداچو زمزم ياتنال مجمريا دراسات ميدانيه ياتنال يسويه انكسقاشون يايال لمن نغا غزچلت انديت يكفلنيال يميلون كونسيبت سلمياسب ياندانو نغر ياتنال تاتنا بوالا كتسمما من يارغال زمزم بانك يغزانا لنانت يشطلاچوال غن ازلي يتلياي اينت هيدوتوچ عالو يقال كيدان ول ميبالال عقد الوعد ميبال عقد الوعد مندنو انانت مجمريا لبانكو متغبوت قال نو غن ول ادلم مندنو غزالنينا اغزالحالو غزاونا اني غزالحالو ميلو نو لمن يا بانكو غزتو كغزا بالا باي غزاوس دنبنيو سلازي عقد الوعد ول ادلم ول كونه شرياني تسال من لمن بانكو غنا سايغزا لمن كزانيا غا يقال كيدان ولي ككستمرو غا لمن يغبال كلكل نو سلازي ايهنيو منالو يتلايا اينت حسابوش كربوال كفيلوچ بهغ انصار غديتا نو عقد الوعد يقال كيدان ول غزالينا اغزحالو ميلو ول ادلم كن ولن بلو لسمو يوانا ول اكالي هونه اسو بهغ انصار غديتا نو يلالو كفيلوچ اي بهغ سايون كدين انصار كشريا انصار غديتا نو لمن تامي مونا لي مسلم باري عنده منو قال كيدانو مياكبر مونا سلازي قال كيدان يغبا سو مغزات አለበት سلازي يچن يغباታል قال كيدان عقد الوعد ول يالهونج لمن دنو ول يالهونه ول لمون كولتو اكالم ممطات አለበት لمن بانكم راسو يشتلحالو بلو ول بيغبا كولتو ما اكال كمتا ول تاسر يبال ينيو كن كاند اكال ني متا كمان ككستمرو كستمرو من يلال غزالنينا اغزحالاو ميل يراسون فلاغوت بيتشا يصفال سلازي يوانو اكال يونه ياقدو اكال يونه عقد نو انجي راسون يچال عقد ادلل سلازي مندنو كذا بوالا زمزم بانك يغزانا لنانته يشطلاچوال تكلن يشرو اكيد هي نو بانكو يغزال راسو ستور لا ياسكمطال بوالا لدنبنياو يشطال مرابا ميبالو انغدي بانكو كغزا بوالا لنانته يشطلاچو نو مرابا ميبالو ول يميجمرو غن بانكوچ راساچو ايغزو مندنو ميارغو بوكلنا نو تهيدالاچو زمزم نانتني يوكلال نانته دمو توكايناچو توكلاچو يعني نقا تغزالاچو كسغازو كن ازغا مندنو متارغو بنانت اسمنو متارغو زمزم وي ما عند اكس ميبال بنك وكلنا دبدب يسطاچونا هيداچو بز اكس بميبالو بنك سايونم ميون بنانت اسمنو بنانت اسم يوننا اقاو نانت لياله بانكو اندغنا شيطولني تلالاچو بنانت اسمنو كن بانكو اندغنا شيطولني تلالاچو ይሄውነበት ለምንድነው ባንኩ በራሱ ስም ያረገው የተለያየ አይነት እንቅፋቶች አሉ አንደኛው ዳብል ታክሲሽም ይባል ነው ለምን እኔ ምሳሌ ባንኩ ምሳሌ ኤክስ የሚባለው ካምፓኒ 1 ሚሊዮን ብር ካገስቶላችሁ በራሱ ስም ካረገ 6% ይከፍላል ለእናንተ ደግሞ ከባንኩ ገስታችሁ በራሳችሁ ስም ስታረጉ ስንት 6% ስለዚህ 1 ሚሊዮን 150 ሺህ ብር ምሳሌ ልገዙ ነው ማለት ነው ትርፉ ሳይሆን ገና ኮስቱ ሆነባችሁ ግን ገበያ ላይ እኮ 1 ሚሊዮን እየተሸጠ ነው
ይሄን ደሞ ማንንም የሚፈልገው ነገር የለም ዳብል ታክሴሽን ለሱን እንቅፋት ለመቀነስ ይባል ለደንበኛው ውክልና ይሰጣዋል ውክልናውን ይዞ ባንኩን ወክሎ ይገዛል በራሱ ስም ያረጋዋል ከዛ በራሱም ከሆነ በኋላ ባንኩን ሽጥልኝ ይለዋል እንደ ሸሪዓው የሚያዘር ነገር አይደለም ግን አድሩራት ቢል መህዙራት ችግር ስላለ ወይ ከኢኮኖሚው መራቅ አለብን አንድያችን ከኢኮኖሚው መራቅ አለብን አለበለዚያ ቀላሉን ስህተት ይዘን መሄድ አለብን ውክልናው ደግሞ የሚያዘር ነገር አለ ስለዚህ አብዛኛው ዑለሞች ሙጀማ አልፊቂ በየትኛው ማገር ያሉት ይሄን ነገር ለዶሩራት አብቅቶታል ዶሩራቱ ሲነሳ ግን አያሰድም ይሄ ነገር ለምን በራሴ ስም ያለውን እንደገና ሽጥልኝ ማለት ሌላ ቀልድ ነው የሚመስለው ሐሳቡን ድንገት ካላምታታውባችሁ የውክልና ሂደቱ ይሄን ይመስላል ስለዚህ መጀመሪያ የግዢ መጠየቂያ ሰነድ ያመጣል የሚገዛውን የቃ ዝርዝር ፕሮፎርማ ያመጣል የቃል ኪዳን ውል ቅድም ያልናት ውል ሳይሆን የዋናው ውል አካል የሆነ የቃል ኪዳን እንትኗን ይጽፋል ውክልናውን ይቀበላል ከዛ ደንበኛው ባንኩን ወክሎ እቃውን ይቀበላል ሲቀበል ደንበኛው ለባንኩ ይደውልና እቃውን ተቀብያለሁ አንተን ወክዬ በእኔ ስም ነው ሽጥልኝ ይለዋል ያኔ ባንኩ እቃውን ይሸጥለታል የሚል ነው ምድር ላይ አላህ ጦርነት ያወጀባቸው ሁለት ክስተቶች አሉ አንደኛው ምንድነው ሪባ ነው ወለድ ነው ሁለተኛው ደግሞ ምንድነው ጥላቴን የተናኮለውን ሰው ጦርነት አወጀበታል እንግዲህ አላህ ሪባን ጦርነት አወጀበት ማለት ምን ያክል ክስተት እንደሆነ ትልቅ ወንጀል እንደሆነም ያሳየን ነው እንግዲህ ሪባ ቀድም እንዳልኳችሁ ለማስተዋወስ ያክል ነው ፕሮግራሙ አልፋችሁ መጣችሁ ስላለ በሶስት ነገሮች ላይ ይከሰታል አንደኛ ሽያጭ ላይ ነው ሁለተኛ ደግሞ ብድር ላይ ነው ሶስተኛ ሽያጭና ብድር አብረው ሲመጡ ነው ሽያጭ ላይ እንዴት ነው ብድር ላይ እንዴት ነው የሚከሰተው የሚሉን ብናይ ብድር ላይ የሚከሰተው ሁሉ ቀርድን ጀረ ነፋን ፎሪባ ብድር ሁላ ከጀርባው ጥቅም ካለው ሪባ ነው ወለድ ነው የሚል ነው ስለዚህ እናንተ ስታበድሩ አጅሩን መፈለግ ያለባችሁ ካላህ ነው እንጂ ካበዳራችሁት ከተበዳሪው አይደለም ከተበዳሪው አጅር መፈለግ ጥቅም መፈለግ የለባችሁም ካላህ ነው ስለዚህ ከብድር ጀርባ ምንም ጥቅም የለበት ሁለተኛ ደግሞ ስታበድሩ ምንድን አለ አዱዩን ኢነማ ተቁዳ ቢአምሳሊያ ወለይሰ ቂመታ ብድር መከፈል ያለበት ራሱን ነው እንጂ የሱን ቫልዩ አይደለም የዛሬ አመት 1000 ብር ካበደራችሁት የዛሬ 10 አመት 1000 ብር ካበደራችሁ ዛሬ መቀበል ያለባችሁ ራሱን የዛሬ 10 አመትና የዛሬ 1 አመት ያበደራችሁት ነው መጨመራችሁ ከጨመራችሁ ሪባ ነው ይሄ ነው አንደኛው ሁለተኛው ደግሞ ሽያጭ ላይ እንዴት ይከሰታል ሽያጭ ረሱል ሰለላሁ ዐለይሂ ወሰለም ነገሮች ነግረውናል አራት የምግብ አይነቶች ሁለት የገንዘብ አይነቶች አሉ እነዛ ሲለዋወጡ ሪባ ይከሰታል ምሳሌ አንደኛው ብናይ የገንዘብ አይነት እንግዲህ የገንዘብ አይነት ወርቅና ብርና በቂያስ ምን ብለናል ካሽ ገንዘብ ብለናል ካሽ ገንዘብ በቂያስ ነው ያስገባ ነው እንጂ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ወርቅ ገንዘብ አልነበረም ለምን ፊት የነበረው ወርቅና እንትን ብር የነበረው ገጸ ባህሪ ወርቅ ገንዘብ ላይ ምስላለ ለምን ቁርአኑ ላይ ወሸረሁ ቢሰመኒን በኽቲን ደራሂም ይላል እንግዲህ ሰመን ሲል ምንድነው በርካሽ ዋጋ ማለት ማመዛዘኛ ነው ሚዲየም ኦፍ ኤክስቼንጅ አንድ ነገር ትንሽና ትልቅ ለማስባል ለመገመት የሚያገለግል ነው ማለት ነው ገንዘብ ሲባል ኮንሴፕቱ እንግዲህ ፋንክሽን ኦፍ መኒ እንደ ኢኮኖሚክስ አንደኛው ምንድነው ማለት ላይ ሆኖ የሚያገለግል ሚዲየም ኤክስቼንጅ የምንለው ማለት ነው ስለዚህ በቂያስ ገብቷል ስለዚህ የገንዘብ አይነቱ አንዱ ካንዱ ሲለዋወጥ ምንድነው ሸርጡ አንድ ነው የሚፈለገው ማለትም ወርቅ ከብር ጋር ብር ማለት ከሲሊቨር ወርቅ ከወረቀ ገንዘብ ጋር ሲለዋወጥ የደም ቤድ መሆን አለበት እጅ በእጅ መሆን አለበት ስለዚህ ወርቅ በገንዘብ ምትከፍሉ በዱቤ መግዛት አይቻልም ሪባ ነው ገንዘብ ሰጣችሁ በኋላ ወርቅ መቀበል አትችሉም ወይ ወርቅ ሰጣችሁ በኋላ ገንዘብ መቀበል በዱቤ መሸጥ አትችሉም እንደዚህም ወርቅ ሰጣችሁ በኋላ ሲሊቨር መቀበል አትችሉም መዳብ መቀበል አትችሉም ወይም መዳብ ሰጣችሁ በኋላ ወርቅ መቀበል አትችሉም መበላለጥ ግን ይችላል አንድ ብር ከአንድ ወርቅ ጋር እኩል ይሁን አይባልም መበላለጥ ተፋዱል ይችላል እንዲህም የህል አይነቱ አንዱ ከአንዱ ሲለዋወጥ ምሳሌ ስንዴ ገብስ ተምርና ጨው አለ ስንዴ ከገብስ ጋር ሲለዋወጥ አንድ ሸርጥ ይፈለጋል ምንድነው ሸርጡ የደም ቤድ መሆን አለበት እጅ በእጅ መሆን አለበት መበላለጥ ይችላል ስለዚህ ስንዴ ሰጣችሁ በኋላ ገብስ መቀበል አትችሉም
مبلالت جن يتشالا ولت كنت على سندي كان كنت على سندي جا مبلالت يتشالا سلسل سندي ناقب سلوات ودي يومون على البيت شاولنا تمر سلوات ودي يومون على البيت مبلالت يتشالا